ድምጽህን ሰማና በብሩ ደመና ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ያሻም ቤተሰቦች አሁን የምንገኝበት ወር እንግዲህ ነሐሴ ወርሃ ነሐሴ ላይ ነው እንግዲህ ወርሃ ነሐሴ እንደሚታወቀው በርካታ በዓሎችን የምናከብርበት አንጋፋ ወር ነው ከነዚህም በዓሎች መካከል እንግዲህ አንዱና ትልቁ የደብረ ታቦር ወይም ደግሞ የቡሄ በዓል ነው የምናከብረው ዛሬ እንግዲህ ይሄንን የቡሄ በዓል እናከብር የተገኘ ነው በሜርጆ ኢትዮጵያ ልጆች ለልጆች ወይም ደግሞ ቻይልድ ቻይልድ በተሰኙ የሙዚቃ ቡድኖች ወይም ደግሞ የቲያትር ቡድኖች ውስጥ ተገኝተን የቡሄ በዓል ምን ይመስላል የሚለውን ከነሱ ጋር ቆይታ እናደርጋለን በርካታ ትዝታዎችን የሚያጫውቱን በድሮችም በዘንድሮችም ያሉ ትውልዶችን እናናገራለን አብራችሁ እንድትሆኑ በአክብሮትና በፍቅር እንጋብዛለን የፕሮግራሙ አዘጋጅና አቅራቢ ይርነቃቸው አለንታ ነኝ አብራችሁን ቆዩ መልካም ቆይታ ነና አማረ ባላል ቅድሚያ ሳበረ ይባላል መኳንንት ባላል እጥላውን ዘመጣ ዮሐንስ ገብረ ይባላል ሁሉም ምን እንደው ኢትዮጵያ የሆነ ይሄንን ያጣዋል ብዬ አላስብም ምክንያቱም ከህፃነት ጀምሮ ቤተሰቦቻችንም ጀምሮ የነበረ ነገር ነው ያው ያለው ነገር ስላለ እኛም በዛ ሂደት ውስጥ ሄደንበታል ማለት ይቻላል አሁን ደግሞ ትውልዶቻችን ደግሞ እንዲሄዱበት በማድረግ የምንጓዘው ነገር ይመስለኛል ነገም ቀጣዩ ሌላም ትውልድ ደግሞ በዚሁ ይቀጥላል እያስባለሁ ቡሄ ማለት ያው ልጆች ሁሉም ተሰብስበው የሚጨፍሩበት በአንድነት ሆነው የተለያዩ ነገሮች የሚያደርጉበት ደመራ የሚበራበት የተለያዩ ነገር የሚደረግበት ባህል ነው ድሮ በፍቅር አለ ልጆቹ በአንድ ላይ ጨፍረን በየቤቱ እየሄድን ሙልሙል ተሰተን እየመረቅነን ደግሞ አንዱ ቤት እየገባን እንደዛ ነው በጅምላ በየቤቱ እየዞርን እንደዛ ነበር የምናሳልፈው ቡሄ በእኛ ወቅት ሰው ማን ነው ህብረተሰቡም የሚናፍቅበት ጊዜና እያንዳንዳችን ሆያ ሆዬ እየተባለ በየሰው ቤት እየተገባ የሚጨፍርበት ጊዜ ነው ቡሄ ቡሄ ያው ልጅ ሆኖ ቡሄን ያላከበረ አዲስ አበባ ውስጥ ወልዶ ያው ቡሄን ያላከበረ ልጅ አለ ቢባል አዲስ ነው የሚሆነው ያው ቡሄ በዘጠናዎች ውስጥ ምርጥ ነበረ ያው ተሰብስበን ከሰፈር ልጆች ጋር ጠዋት ከ10 ሰዓት ከ11 ሰዓት ጀምሮ ተነስተን ተሰባስበን ያለንን አልባስ ለብሰን ዱላችንን ይዘን ተሰብስበን አንተ ታወጣለህ እኔ አወጣለሁ በሚል ተቦዳድነን እየተቀባበለን እየተጫወትን ነው እዚህ ያሰቡሄን ያሳለፍ መስታና ባመቱ አረንደም ሰነበቱ ክፈት በለው ተነሳ ክፈት በለው ተነሳ ያለና በሳ ክፈት በለው በሩ ለጌታው ክፈት በለው በሩ ለጌታው ያውዬ ያውዬ አረዚ ቤቶች ለምናቸው አመታንድ ቀን ቃልላቸው አመታንድ ቀን የመጣንገዳ ሰው ምክት ነው ሰሪዳ ያውዬ ኦያሆ የጉዴ ጨዋታ ነው ለማዴ ኦያሆ የጉዴ ጨዋታ ነው ለማዴ በድምጽ በድራማ በመነባነ ስነ ግጥሞች እነዚህ ሁሉ በማካተት ማህበረሰቡን እያስተማሩ እንደገና ደግሞ አቻ ልጆቻቸውንም ከመጥፎ ቦታ እንዲድኑ መጥፎ ነገር ላይ እንዳይውሉ ራሳቸው ያላቸውን እውቀት እያካፈሏቸው በትምህርት ቤትም በተለያየ ቦታ ያስተምራሉ ያው በመዝሙርም ጭምር ማለት ነው እና ጤና ነኮች ለምሳሌ እንደ ኮሮና ዲቻይቪ ኦራሁን በስነ ተዋልዶች ብዙ ነገሮችን ማህበረሰቡን ለማጽናት ካሰብ እንግዲህ ብዙ አይነት ጤና ነክ የሆኑትን ተጓዳኞችን ሁሉ በማስተማር በእነዚህ ልጆች እነሱም ለራሳቸው እውቀቱን አግኝተው ሌላውን ማህበረሰብ ደግሞ ግንዛቤ ያስጨብጣሉ ማለት ነው እና በዚህ ጉዳይ ላይ እስካሁን ብዙ ልጆች ትልልቅ ቦታ እንዲደርሱ ውስጣቸውን ያለውን ነገር በማውጣት በትምህርታቸውም ቆንጆ ውጤት በማምጣት እስከ ዩኒቨርሲቲ ደረጃ ተመራቂ የሆኑ ዛሬ ራሳቸውን ችለው መኖር የቻሉ ልጆች በጣም በብዛት አሁን የታወቀ ነው። ምናልባት ዘኪዮስ ያው የታወቀ ፊልም ነው። በጣም ፕሮፌሽን ነው ማለት ይቻላል። ብዙ ሰዎች ምንም ሊያውቁ የቻሉበት እና መንገዱም እሱ ነው ያው ከሸዋፈራው ጋር የተሰራ ነው። አለም ሰገድ ጋር ሰብለ ረጅሟ ልጅ ማለት አንድ ቤት ከ87 ነው ቆመጣ እና ከሷ ጋር ነው የሰራ ነው። ብዙዎች እነ ፍቅርተ አገር ፍቅር ይሰሩ በጣም ታዋቂ ሰዎች ጋራ ከነሱ ጋር ሰርተናል።
ቆንጆ ፊልም ነው። እኔ እንደውም ፊልሙን የወደድኩበት ዋናው ዓላማ ምንድነው? በእነዚህ በአጫጭሮች ማህበረሰብ በጣም ጫና የነበረ ስለሆነ እሱን በርግደን መውጣት እንዳለብና ማህበረሰቡ ለአጫጭሮች ያለውን ከበሬታ እንዲያስቀምጥ እንዲያገናዝበን ሰውነን መስራት እንችላለን፣ አቅሙ አለን። ያውም ብዙ ነገሮችን እየሰራሁኝ እንደሆነ ስለማወቅ ሌሎችም ደግሞ ምን እንሰራለን ብለው ቤት ውስጥ የተደበቁ ልጆች እንዲወጡ ትልቁ ሚና ሰርተናል ብዬ አስባለሁ። ብዙ ልጆችም እየወጡ ነው። አሁን ቆንጆ ነው። አሁን እንደውም ማህበረሰቡም አሁን ከበፊቱ በጣም ብዙ ለውጥ አለ። በተለይ አሁን ገጠሩን ባላውቅም አዲስ አበባ ላይ በጣም ግን እኔ ገጠርም ቢሆን ጥሩ ክብር ነው ያለኝ። በጣም የሁለታ ሰው በጣም ነው የሚያፈቅረኝ፣ በጣም ነው የምወዳቸው። እስቲል አሁንም ድረስ አብሬ ነው እዛው ቃላች ትውልድ ቦታ የማረሳበት እና እንደውም አሁን በቅርብ ጊዜ ጥሩ ዜማ አውጥቼ ለሁለታ ክሊፕ ሁሉ ተቀርጾ ብሎ አልቋል። አሁን ምርቃ እንዴ! አረ ቁጭ በሉ። አንቀመጥ። አረ ባባ ሞት ባካችሁ፣ ቁጭ በሉ ባካችሁ። የምንጠይቅህን ጥያቄ ከመለስን ምንቀመጫው? የምችለው ከሆነ ታዲያ ምን ችግር አለው? የምንጠይቅህ የምትችለው ነው። አንተ ለአባትህ አንድ ነህ። አባትህ ከሞት አፋፍ ደርሷል። አባባማ አታሟርቱ። አይ ልጄ፣ ሞትም ማለም አንድ ይቀራል። እኔም አንተም ሁላችንም ሞት ነው። ሞት ደግ ነው፣ አያዳለም፣ አይመርጥም። ሀብታም ደሃ አይልም። ማዕበሉን ከዘረጋ ሁሉንም ማጥለቅለቅ ብቻ። አባ እኔ ሲያል አንተ ማናለኝ? የእኛም ስጋት አንተም መሞቱ አይቀርም፣ አባትህም መሞቱ አይቀርም። ያለ ዘር መቅረታችሁ ነው እና እንዴ ላድርግ? ዘራችሁ የመቀጠል ቁልፉ አንተ ጋር ነው። እንዴት? አስደንጋጭ መርዶ ልንነግርህ ነው። በቅርብ ቀን አግብተህ አባት ግልጅ ካላስታቀፍከው እራሱን አንቆ ሊገድል ወስኗል። እኛ በአሳብ ማስተማምተናል። ፊኒሽቶ ደናሉ ሚካኤል ይመስገን። ምን ፈልግ? አይ ሰው ጠቁሞኝ ነበረ ወደ እርሶ፣ ሰው ያገኙልኛል ብዬ ነው እኮ። ምን ፈልገ ነው የመጣኸው? ሚስት ነው የሚካኤል እያለ ሚስት? ሚስት? አዎ። አንተ ሚስት ልታገባ? አዎ። ስምህ ማን ነው? ስሜ አለሜ አለሙ እባላለሁ። አለሜ አለሙ ጥሩ ስም ነው። ቆንጆ እኮ ነው። እድሜ ስንት ነው? 35 የሚካኤል እያለ 35? አሁን አንተ እዚህ ምድር ላይ 35 ዓመት ኖረሃል? አዎ። አልመስልም እንዴ? ትመስላለህ። አይ ትመስላለህ፣ በጣም ትመስላለህ። እውነቴን ነው። እንዴ ታውት ተብለሽ እዚህ ወጣ። እዛ ጠብቂ፣ እንዳትከሳከስ። በጥ እሺ። ታዲያ እስከ ዛሬ እዚያ ምን ትሰራለህ? የት? እዚያ ነው። አታድግም። እና ሚስት ፍለጋ ነው የመጣኸው? አዎ። ልንገርህ አንተ አንደኛ በጭራሽ ሚስት ልታገባ አትችልም። በጣም ያሳዝናል። አንድ መሬት እና ሰማይ ጠብ የሚያል አንድ ሀቅ ልንገርህ፣ አንተ በጭራሽ ሚስት ልታገባ አትችልም። አገባለሁ 2015 ብዬ አሁን በትዳር ላይ አሁን አግኝቻለሁ። ጥሩ ደስተኛ ሆኛለሁ። ያው የብቸኝነት ኑሮ ደህና ሆኝ እያታለሁ።
أنا لا أتاو قل ياتو أيشان ياتو بزو أيشان بزو ويتا بزو غنا غنا يكارانا مساراتي ميقابونا قل أنا ياو زيابيري تمسكين ايون بمان ببن بمنن أنا يمتو تنقابو تلو تسوي يمالف عقل تسطن يام لزيم نو تلوكونم تنشونم قايد عرقي ودا تسرونا قل ما متاونا ጥሩ ትልልቆች ልጆች ትልልቅ ያደረስኩት ብታለ ለዛ ማጫጭሎች ደግሞ መምጣት ወደሚገባቸው ነገር እንዲመጡ ሁሉ አድርገናል ብያስባለሁ። ስለዚህ በኔ በኩል ጥሩ ነው። ደግሞ እኔ እዚህ ፈልጌው አይደለም ማንኛውም አንተም ሆንክ ሁሉም እዚህ ያለው ሰው በሙሉ እነሱ ሆኑ እንዲሆን የለፈጠር ብለው አይደለም የመጡት። እሱ ፈጣሪ ስለፈጠራቸው እኔንም እንዳንድ ተፈጠሪ ስለመጣሁት ጫናውን ማለፍና ፈተናውን ማለፍ ግድ ስለሚሆን ይሄንን ነው ማሰብ። እንግዲህ ያው የልጅነት ብዙ ተውስታ አሁን ባይኖር ወሄ እንሰባሰባለን ስተሚደርስ ድረስ ይሄ ጅራፍና ጮክ ምን ምና ማለት ሽብሩ እንደው ልጆቹ ደስተኛነት መሆን አንድ ላይ የመሰባሰብ ሁኔታ ቅድሚያ እናደርግና አዛ በየመንደሩ ተሰባስበን እየጨፈርነ ያው ሙሉ ሙሉ ይሰጣሉ ምን ይሰጣሉ እየመረቅነን እንያለን በየቤቱ እንጫወት ነበር። ቤተሰብ የሆነ መጀመሪያ ቤተሰብ የሆነ አካባቢ ነው የምንሄደው። ወያው እየተባለ በየቤተሰባችን አካባቢ እንሄዳለን። ከዛ ቀጥሎ ደግሞ ጎረቤት አካባቢ ማለት እንግዲህ እንትን ኤሪያውን አላቀውም ግን ግዙፍ ነው ግዛት አለ የምናካለው ብዛት አለ። ከጧት እስከ 6 ሰዓት እናም ይጨፈራል በእኛ ወቅት ማለት ነው። ቡይ በጣም ደስ የሚለኝ ነው በቃ ይሄ ዳቦ ሽታው በተለይ ገጠር ላይ ነው የተወለድኩት። ያው ሁሩታ የምትባል ከተማ ውስጥ ነው የተወለድኩት። በሁሩታ ከተማ ውስጥ ነበርኩኝ እዛው ነው በቃ ሁሉ ነገርና በቃ እኔ ነበርኩ ማወርደው አወርጃለሁ በቃ ሆይ ሆይ ብስማ በቃ ቅንጥ ነው የፈለገ ቤት ሄደ በቃ ዳቧችን ሰብስበን የሚሰጠንን ገንዘብ ተቀብለን ታዲያ ያንን ደብተርኛ ምና ገንዘብ ምናረገው ገንዘቡ ስንቀበል ከረሜላ ምናምን የለም ወይ ፓስቲ ምናምን አይደለም እንትን ነው ደብተር ነው የምንገዛው። ትምህርት መግቢያችን ሰዓት ስለሆነ እስክሪፕቶ እንገዛበታለን ደብተር እንገዛበታለን። ያ ያን ነው መጀመሪያ ያን ላጲሶች ሁሉን ነገር እናማ ቤተሰብ ብዙ አናስቸግርም። ያው ቤተሰብ ነው አሁን ዛሬ ለልጆቹ እንትን የሚለው እኛ ግን ያችን ያገኘናትን ወስደን ቆጥረን ተካፍለን በቃ ለቤተሰብ እንሰጣለን። የለት ሁለት የሚያስጨምር ከሆነ እነሱ ይጨምራሉ ካላስጨመረ በዛው ተገዝቶልን ትምህርታችን እንከታተል ነበር። እና ይሄ ነው በቃ ያለው ነገር ይሄ ነው። ያው ነሐሴ ከገባ በኋላ ጅራፍ ይሰራል። ዝም ብለን ሰፈር ውስጥ እንደ ልምምድ ዝም ብለን ቡይ መጣ ያመላጣ ምናምን እያለን እንለማመዳለን። የለት ሁለት ደግሞ ያው ተሰብስበን በየቤቱ እየሄድን ያው እንዳሁን አይደለም ዲሲፕሊንም አለ ድሮ ግጥሞቹም ደስ ይላሉ። እንዳሁን እንደ ዘመነኛ ያልሆነ ግጥም ሳይሆን ያው ቤት የሚመታ ግጥም እያለን ነው እኛ ያሳለፍ። ያው ቡሄ ላይ ስንጨፍር አንዳንዶቹ ሙልሙል ይሰጡናሉ። ሙልሙል ይሰጡን ያው ትላልቅ ሰው ቤት ምናምን ስንሄድ ሙልሙል ይሰጡናል። አንዳንዱ ጋር ደግሞ ስንሄድ ብርም ይሰጡናሉ። እኛ በዛን ሰዓት ገንዘብ የለም ዳቦ ያለው እንደዚያው በየቤቱ አንዳንድ ሙልሙል ምናምን እሱን ነው የሚሰጡ። ብዙ ነው በዛው ልክ ነው የሌሎች ጋር ጉሩብ ብንፈጥርና አብረን እንበላለን። ጨፍሩም ይዞረዋሉ አንዳንድ ሙልሙልም ሊሰጥ ይችላል ሁለትም ሶስትም በቁጥርም ሊሰጥ ይችላል። ያንን አቀላቅለን እንበላለን። ሙልሙል ዳቦ ይሰጥሃል። ገንዘብም ካለ ገንዘብ የሚሰጡ ጥቂቶች ናቸው። አብዛኛው ግን ሙልሙል ዳቦ ነው የሚሰጡ። ህብስት ዳቦ ነው ሙልሙል ዳቦ ሁያ ሁዬ ሁያ ሁዬ ሩሄ በሉ ልጆች ሁሉ ሁያ ሁዬ ነው የምንለው ሁያ ሁዬ ነው የምንለው ሁያ ሁዬ ጉድ ጨዋታ ነው ለማዴ ሆያ ሆየ ሰዝ ናቡ መጣ ሆ ዲ ተላለ ሆ ማምዬ ቤት
ጨዋታ ነው ለማዴ ሆያ ሆዬ ጉዴ ጨዋታ ነው ለማዴ ሆያ ሆዬ ጉዴ ጨዋታ ነው ሆያ ሆዬ ሲጠፉት ዳቦ ያዥ ይመረጣል ወይም በአሁኑ ጊዜ ገንዘብ ያዥ እንደሚባለው ይመረጥና ሆያ ሆዬ ይጨፈረ ሲጨፈር ያን ዳቦ ለሱ ነው የሚሰጠው በዚህን ጊዜ አንድ ዳቦን ያዘው ልጅ ውሻ በየሰው የሰተድ ውሾች አሉ ውሾች ሲያባሩ ዳቦን ይዞ የጠፋብን ጊዜ ትዝ ይለኛል። ይሄ ጊዜ ማረሰው ገጠመኝ ምንድን ነው እየጨፈረን ሂሳብ የሚሰበስብ አንድ ልጅ ነበረ እና እየጨፈረን ከሰፈራችን ወጣንና ሌላ ሰፈር ገባን። ሌላ ሰፈር ገባንና ልጆች ናቸው ከኛ ተለቅ ተለቅ ያሉ ልጆች ናቸው ጠሩንና ሳንቲባዎቻችንን ወስደው ዳቦን ብቻ ሰጠውን አከፋፍለውን እያለቀሰን የተመለስንበትም ጊዜ ነበር። ያው የልጅነት ወቅት ማለት ነው። ያው ልጅነት ስለነበረ ያው ያገኘናትም 5 ብርም ሆነች 6 ብር የዛኔ ለኛ ትልቅ ብር ነበር። እሱን የተወሰደብንን ገጠመኝ መቼም አረሰው። ሆያ ሆዬ ጉዴ ጨዋታ ነው ለማዴ ሆያ ሆዬ ጉዴ ጨዋታ ነው ለማዴ ድገምና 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 የወረስ ነው የነበረው። ቀጥታ ትርጉም ያለውን ግጥም ነው የምንጫወተው። ቢሰጡንም ባይሰጡንም ተጫውተን መርቀን ነበር የምንሄደው። አሁን ግን ያለው ጄኔሬሽን እንደዛ አይመስለኝም። ያለው ነገር ጨዋታውም እየቀረ ነው የሄደው። ባህላችንን ጠብቀን እንደ ድሮ ትውፊቱን ይዘን ብንሄድ መልካም ነው ብዬ ነው የማስበው። እንደሚሉት ከሆነ የድሮ ቡሄ በጣም ደስ ይላል፣ የአሁኑ ግን እንደ ገንዘብ መሰብሰቢያ ነው ይላሉ አንዳንድ ሰዎች። የድሮ ቡሄ ይሻል ነበር አለ ይላሉ። መጪው ትውልድ ይህንን ባህል ይዞ እስከ መጨረሻው ቢጓዝ መልካም ነገር ነው። ምክንያቱም ጠቀሜታው የጎላ ነው። ህፃናት እርስ በርስ ተገናኝተው ነው ሆያ ሆዬ የሚጨፈረው። እያንዳንዱን ቤት የማያውቁበት ቤት እየተሄደ ያ የማያውቀው ቤት ሁሉ ምንድነው እሱ ለነሱ መልካም ያደርሳችሁ ከአመት ዓመት ያደርሳችሁ እያለ እየመረቀ የሚሰጥበት ጊዜ ነው እንግዲህ። ተባረኩ፣ አሜን። ብሩክ ሁኑ፣ አሜን። አመት አመት ያድርሰን፣ አሜን። እግዚአብሔር ያሳድጋችሁ፣ አሜን። አገራችሁን ይባርከው፣ አሜን። ትልቁ ሁኑ፣ አሜን። ብሩክ ሁኑ፣ አሜን። ብሩክ ሁኑ። እሺ፣ ለኢትዮጵያ ለኦርቶዶክስ ተዋህዶ እምነት በሙላ መልካም የቡሄ በዓል ይሁንላችሁ። የበዓሉ የሰላም የፍቅር የአንድነት ያድርግላችሁ። አመሰግናለሁ። እንኳን አደረሰን እላለሁ። በጉጉት የሚጠበቅ የቡሄ በዓል በጣም ልዩ የሆነ በጉጉት ነበር የምንጠብቀው። ደግሞ ለዚህ ከነሱ ጋር አብረን በመድረሳችን በጣም ደስተኛ ነው። ጥሩ እንኳን ለቡሄ በዓል አደረሳችሁ። ዘመኑ የፍቅርና የሰላም ጊዜ ይሁንልን የሚል ጥላቻ ጠፍቶ ፍቅር የሚነግስበት ኢትዮጵያን ይመስረትልን። ያው እንግዲህ ቡሄ የታወቀ ነው መልካም በዓል እንዲሆንላቸው። በዓሉ የሰላም የፍቅር የጤና ሀገራችን ደግሞ ወርቅ የሆነች ሀገር አለችን። እችን ሀገር እንደገና ለምለም የምናደርግበት በቃ ክፋት ምቀኝቱ ሙሉ ሁሉ ተወግዶላት የተቀደሰች ሀገር ነች እና እሱ ባለቤቱ እንዲሁ እንደተቀደሰች መጨረሻዋን እንዲያሳምርላት ልመናዬ ነው። መልካም ጊዜ ይሆንላቸው ብዬ ነው እንግዲህ የምናገረው። Yo, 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 yo
ዋው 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 በጣም እናመሰግናለን። የቡሄ ዳቦ እየበላን ነው እንግዲህ ተመልካቾቻችን። በጣም የሚጥም የሚጣፍጥ ቆይታን ያደረግ ነው። ባህልና ወጋችን ምን ይመስላል፣ የቡሄ ትዝታችን ምንድን ነው የሚለውን ነገር እንግዲህ ከቢሮ ተነስተን እዚህ ድረስ መተን እንግዲህ ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ በቆይታችን እናንተም የቡሄ ትዝታዎቻችሁን የልጅነት ትውስታችሁን እንዳስታወሳችሁ ባለሙሉ ተስፋ ነኝ። በጣም የሚጣፍጥ ቡሄ ሙልሙል አሁንም ይዞኛል። እና እንግዲህ ሁላችንም በየቤታችን ሆነን የምንመለከት ትውልዶችን ማስተማር አለብን። ባህላችን ሊቀጥልና ሊያድግ ሊበለጽግ ሊጎለብት ይገባል የሚል እምነት ያለን። ሳምንት እንግዲህ በተለየ ፕሮግራም እንግዲህ የበዓል ድባብ ነው፣ የተለያዩ የበዓል ድባቦችን ይዘንላችሁ እንመጣለን። እስከ ሳምንት መልካም ሳምንት።